ጤና ይስጥልኝ። የዘንድሮ የማትሪክ ተፈታኝ ተማሪዎች በመጀመሪያ ደረጃ እንግዲህ ሃይ ስኩል ለመጨረስና ለዚህ ፈተና ስለደረሳችሁ ኮንግራቹሌሽንስ ላችሁ ፈልጋለሁ። 12 አመታት የትምህርት ጉዞ ቀላል አይደለም። በተለይ ደግሞ ከልጅነት እስከ ወጣትነት የሚደረገው በጣም ተመልሶ የማይመጣ ስዊት የሆነ መልካም ጊዜ እንደነበር ተስፋ አደርጋለሁ። እንግዲህ በየትኛው መንገድ ይሁን በየትኛው ያለፉትን 11 ክፍሎች በተለያዩ ፈተናዎች ውስጥ አልፋችሁ ኢንክሉዲንግ ሚኒስትሪ የናሽናል ኤግዛሞችን እና ሌሎችም ቴስቶችን እና ሴሚስተር ፈተናዎችን ዋና ፈተናዎችን አልፋችሁ ነው እንግዲህ እዚህ ደረሳችሁ። ስለዚህ የመጀመሪያው ነገር ለእናንተ ምለው ያው እንኳን አደረሳችሁ ነው። ከዛ ቀጥሎ እንግዲህ ፈተና አንዱ ባህሪው ልክ እንደ ሞት ነው፣ ሁሌ አዲስ ነው። የፈተና አሮጌ የለውም፣ የፈተና ትንሽ የለውም። ስለዚህ ሰዎች ውስጥ ፈተና በባህሪው የሚፈጥረው ስሜት ደስ የማይል ያው እርግጠኛ ያለመሆን ስሜት ስለሚፈጥር በተለይ አሁን ደግሞ 12ኛ ክፍል እንግዲህ ከልጅነት ወደ አዋቂነት ከሃይ ስኩል ወደ ዩኒቨርሲቲ የምትሸጋገሩበት ጊዜ ስለሆነ ከዚህ በኋላ ሁላችሁም እንደ ድሮ ቤተሰብ ስር ተቀምጦ ቢወድቁም ቢያልፉም መማር የሚባለው ነገር ያው ይቀራል። ስለዚህ በዋናነት ይህን የ12ኛ ክፍል ፈተና ልዩ የሚያደርገው በህይወት ጉዳይ ላይ በጣም እያሰብን የራሳችን ሰው ለመሆን ኢንዲፔንደንት ለመሆን በምናኮበኩበት ጊዜ የሚደረግ በመሆኑ ፈተናው ደግሞ የምናደርገው ከክፍል ተማሪዎች ወይም ከትምህርት ቤታችን ተማሪዎች ጋር የምንወዳደረው ሳይሆን በአጠቃላይ በኢትዮጵያ ውስጥ ካሉ በብዙ ሺህ በመቶ ሺዎች ከሚቆጠሩ ተማሪዎች ጋር ስለምንወዳደር እሱ እንግዲህ ያው ትልቅ ፈተና ያደርገዋል። ከዛ ቀጥሎ ፈተናውን ልዩ የሚያደርገው ነገር ከሃይ ስኩል የሚጨርሰውና ወደ ዩኒቨርሲቲ የሚገባው ሰው ቁጥር በጣም የተራራቀ በመሆኑ በተለይ በሃየር ኤጁኬሽን በዩኒቨርሲቲ ለመቀጠል ከፈለገ አንድ ተማሪ ውድድሩ በጣም ከፍ ያለ ነው። ከዛ ጋራ እንግዲህ የሶስተኛው ምክንያት ደግሞ የምንፈልገውን እና በውስጣችን የምንወደው ሙያ ለመማር ደግሞ እጅግ ከፍ ያለ ውጤት ካላመጣን ያው ወደማንፈልገው የመሄድ እድላችን ከፍተኛ ስለሚሆን ከተወሰነ በታች ደግሞ ከሆነ ውጤቱ ጭራሽ የማንፈልገውንም የማግኘት እድላችንን ዝቅ ስለሚያደርገው እንግዲህ እነዚህ ነገሮች ሁሉ ተጨማምረው የቤተሰብ ኤክስፔክቴሽን አለ። 12 ዓመት አስተምረውኝ አድጌ እንዴት እንደዚህ ይሆናል? ራሳችን ላይ የምንፈጥረው ኢሜጅ አለ። ደግሞ ሌላው ምናልባት በቅርብ ጊዜ ከሆኑ ነገሮች መካከል ያው እንደምታውቁት ባለፉት 2 ዓመታት በተለይ ተማሪዎች የሚፈተኑበት መንገድ ተቀይሯል። ብዙ ያው መኮራረጅ እና ፈተና መሰረቅ ስለበዛ ተማሪዎች ከአንድ ቦታ ወደ ሌላ ቦታ በመጓጓዝ ፈተናውን ለመፈተን የሚያልፉበት ስትረስም ከፍተኛ ነው። እንግዲህ በዛም ተጨማሪ ባለፈው አመትና 2 ዓመት የመጡ ውጤቶች የሚያሳዩት በጣም ዝቅተኛ የሆነ የማለፍ ሬት ስለሆነ ራስን ከ3ና ከ5% ውስጥ ማስገባት በጣም ከባድ ሊሆን ይችላል። ስለዚህ እንግዲህ ይሄንን ጥያቄዎች የተላኩልኝ ምናልባት አንዳንድ ምክሮች መስጠት ይጠቅም ከሆነ ለተማሪዎች ያንተን ልምድ ብታካፍላቸው፣ አንዳንድ ኮመንሊ የሚነሱ ጥያቄዎችንም ደግሞ ብትመልስላቸው ተብሎ ስለሆነ የተላኩትን ጥያቄዎች እንዳሉ ለመመለስ እያነበብኩ ሞክራለሁ። እንግዲህ እናንተም ከነዚህ ሀሳቦች ጥቂት ጥቅም አግኝታችሁ የተሻለ አቅጣጫ እንደሚያስዟችሁ ተስፋ አደርጋለሁ። እንግዲህ በመጀመሪያ ያው እኔ ምህረት ነው ስሜ፣ ዶክተር ምህረት ደበበ። በዋናነት የህክምና ዶክተር ነኝ። ከዛ ቀጥሎ የአእምሮ ህክምና ነው የተማርኩት። ከዛ ውጪ በአሁኑ ጊዜ ማይንድሴት ሶሉሽንስ የሚባል የአስተሳሰብ ልህቀትና የስብዕና እድገት ላይ የሚሰራ አንድ የግል ተቋም ነው መስርቼ የምመራው። በዋናነት እንግዲህ የሰዎችን አስተሳሰብ እንዴት ወደ ቀናን ማምጣት እንችላለን፣ ሰብዕናቸው እንዴት እንዲያደርግ ማድረግ እንችላለን በሚለው ዙሪያ የተለያዩ ስራዎችን ነው የምሰራው እና አንድ ሁለት የጻፍኳቸው መጽሐፍት አሉ፣ የተቆለፈበት ቁልፍና ሌላ ሰው የሚሉ እነዚህም ከዛው ጋር የተያያዙ ናቸው። በተለያዩ ሚዲያዎች ላይ ሀሳቦችን ለማጋራት ሞክራለሁ። በተለይ አሁንም በየቀኑ አንዳንድ ጥያቄዎችን የምንመልስበት የተለያዩ የጥበብ ሀሳቦችን የምናጋራበት ማይንድሴት ቲዩብ የሚባል
የዩቲዩብ ገጽ አለን ማይንድሴት ዩቲዩብ ብላችሁ ከገባችሁ ታገኙታላችሁ አንዳንድ ጥያቄ ካላችሁ መላክም ትችላላችሁ ከዛው እጪ አስክ ዶክተር ምረት የሚል የቲክቶክ ፔጅም አለ ዛም ላይ እነዚህ ሐሳቦች ይቀርባሉ እንግዲህ ከዛው እጪ አሁን ካለኝ እንደ ሰው እናንተ ያለፋችሁበትንም እንዳለፈ ሰው ያሉት ነገሮች ነው እንግዲህ ሼር ላረጋችሁም ሞክረው የመጀመሪያው ሐሳብ ባለፉት አመታት የ12ኛ ክፍል ተማሪዎች በኢንትራንስ ፈተና የሚያልፉት የተማሪዎች ቁጥር ማነስ አሁን ለሚፈተኑ ተማሪዎች የሚያሳድርባቸው የስነ ልቦና ጫና አለና ምን ማድረግና ምን አይነት አስተሳሰብ ሊኖራቸው ይገባል ብለ ያስባሉ የሚል ነው እንግዲህ ይሄ ቅድም ማንስቻለሁ የሚያልፈው ሰው ቁጥር ማነስ ራሳችንን ጫና ውስጥ እንድናስገባ ያደርጋል ሌሎቹ ቅድም ያልኳቸው ፋክተሮች እንዳሉ ሆነው እንግዲህ አሁን ፈተናው 2 እና 3 ሳምንት በቀረበት ሁኔታ ብዙ የምንለውጠው ነገር ቢኖር ራሳችንን ነው የውቀት 11 ያክፈል መማር የነበረብንን ምናምን ምንቀይራቸው ነገሮች የሉምና በአሁኑ ሰዓት ፐርፎርማንሳችንን ወይም ደግሞ ውጤታችንን የሚወስነው ፈተና ውስጥ ገብተን የምንሰራበት መንገድና ስለ ፈተና የምናስብበት አስተሳሰብ ነው እንጂ አዲስ በዚህ 12 በዚህ 2 እና 3 ሳምንት ውስጥ የምንቀይረው የውቀት ደረጃ አይደለም አብዛኛው ሰው የሚወድቀው በውቀት ማነስ አይደለም ይሄ ነው እንግዲህ ብዙ ሰው የማይረዳው በተለይ አሁን ፈተናዎቹን ከቤት ወጥተን ወደ ተለያየ አካባቢ ሄደን በምንፈተንበት ጊዜ ትልቅ ራስን የማረጋጋትና ካልም ሆኖ የመስራት ነገሮችን ፖዚቲቭሊ የመመልከት ፎከስድ ሆኖ በየቀኑ አንዷን ፈተና ብቻ በዛ ሰዓት ላይ አተኩሮ መስራት ጥሩ ነው እንግዲህ መጀመሪያው ነገር ከቤት ወጥተው ማቁ ብዙ ልጆች አሉ ለምሳሌ ከሚኖሩበት ከተማ ወጥተው ሌላ ከተማ ሲሄዱ ዘመን ላይኖር ይችላል የሚያድሩበት ሁኔታ አለ ዩኒቨርሲቲ ግቢ ውስጥ ከሆነ ፈተናው የሚሰጠው ግቢውን አለማወቅ አለ እንግዲህ አንድን ፈተና የምናቅበት የተማርንበት ግቢ ውስጥ ክፍል ውስጥ መውሰድ ከቤት እየተመላለስን የቤት ቁርስ እየበላ እናትና አባቶቻችን እያደፈፈሩ መውሰድ እና ከዚህ ውጭ መሄዱ የሚጨምረው ስትረስ አለ ስለዚህ ስትረስ ነው እንግዲህ አንዱ ትልቁ ፋክተር ስትረስ ለሰው ልጅ በጣም ጠቃሚ ነገር ነው በስትረስ ውስጥ በጣም ፐርፎርም እናረጋለን ስትረስ ከሌለ ፐርፎርም አናረግም አክቹዋሊ ቦርደም ውስጥ ስለምንገባ ስልቹነት ስለሚኖር አይምሯችንም በትኩረት መስራት አይችልም ግን ያ ስትረስ ከበዛ ደግሞ እንደገና ሌላ ጥፋት ያመጣል ምን ማለት ነው ስትረስ እንደ ቴምፕሬቸር ነው ወይም እንደ ሙቀት ነው በጣም ሲቀዘቅዝም ሰውነታችን መስራት አይችልም በጣም ሲሞቅም አይችልም ስለዚህ መጠነኛ የሆነ ሙቀት መጠነኛ ስትረስ ያስፈልጋል ያ ስትረስ ፈተናው ራሱ የሚያመጣው በቂ ነው ከዛ ውጭ እንግዲህ ምንድነው የመጀመሪያው ነገር ማትለውጡትን ነገር ቶሎ መቀበል ነው ለምሳሌ እዛው ቤት ሆናችሁ ትምህርታችሁ ግቢ ውስጥ መፈተና አትችሉም ስለዚህ ይሄን ነገር ቶሎ አጀስት አድርጎ እንደ ኤክሳይትመንት መውሰድ እንደ ድል መውሰድ ይሄን ነገር እንደ ችግር በማየት ስትረስ ዳውት ከመሆን በቃ አዲስ ከተማ ሄዳለሁ እኔ ሆነኝ መፈተነው ስለዚህ ይሄን ብሎ መውሰድ ጥሩ ነው ሌላ ከቅርብ ጓደኞቻችን ጋራ መደጋገፍና መነጋገር መጫወት ነገሩን እንደ ፈን መውሰድ rather than ስትረስ ወስዶ በቃ ብሎ ማሰብ ሌላው ስትረስድ መሆናችንና በጭንቀት ውስጥ ራሳችንን በጣም ትራፕስ መክተታችን ውጤታችንን ይቀንሰዋል እንጂ አይጨምረውም ስለዚህ የመጨረሻዎቹን ሳምንታትና ቀናት ያለፉ ፈተናዎችን መስራት ብዙ ጥያቄዎችን መስራት አብሮ እየተወያዩ የጎደለውን አካባቢ መሙላት በጣም ጠንካራ የሆነባቸውን ኤሪያዎች ደግሞ ማጠናከር ነው ምንም ማንዚ ያልሰራንበት ደካማ እንደሆን ምናቀበት ጊዜ ላይ ጊዜ ምናጠፋበት ጊዜ አይደለም እዚህን በማድረግ ወደ ምንሄድበት ቦታ ስንሄድ የሚያስፈልጉና እናንተ ትንሽ የሚመስሉ ነገሮች ለምሳሌ ቀዝቃዛ አካባቢ የምትሄዱ ሰዎች አለባበሳቸው በጣም ኢምፖርታንት ነው ሞቃት አካባቢ የምንሄድ ሰዎች ምግብ ለምሳሌ እንደጠበቃችሁት ላይገኝ ስለሚችል በጣም ቀለል ያሉና ኢነርጂ የሚሰጡ ነገሮችን እንትን ማድረግ ፈሳሽ መውሰድ በሚገባ ውሃ ማለት ነው እንቅልፍ መተኛት በተለይ ከከተማ ስትወጡ ሌላ ቦታ ስትሄዱ ፈተና መሆኑን አለመርሳት ደግሞ ሌላው ነገር ነው እና ፈን የሚለው ይሄ አብሮ ጆይ እንትን ማድረግ ፈን መስራት ምናምኑ ከፈተና በኋላ የሚሆነውን ነገር ከፈተና በኋላ ማድረግ ከዛ በፊት ግን ሪሊ ፎከስ ማድረግ ፕሮዳክቲቭ ለመሆን ምክንያቱም ይሄ ትልቅ እድል ነው ካገኛችሁት ህይወታችሁን በቀና መንገድ ይቀይራል ስለዚህ ይህንን ጫና ለመቀነስ እንደዚህ አይነት ነገር ቢደረግ ጥሩ ነው ላለሁ እርሶ በብዙ አካዳሚክስ ፈተናዎች ውስጥ አልፈዋልና በእርሶ ጊዜ እንዴት ነበር ለፈተናዎች የምትዘጋጁት ለትምህርት ምን አይነት አመለካከት ነው የነበሩት አሁን የሚማሩ ተማሪዎችስ ምን አይነት አመለካከት እንዲኖራቸው ይመክራሉ እንግዲህ ምንድነው እኔ ያለኝ አመለካከት ሁሉ ጊዜ ትምህርት ትልቅ እድል እንደሆነ ትልቅ በር እንደሆነ ነው ማስበው ትምህርት ቤት አይሆንም የተማረም ሰው ጥሩ ኑሮ ይኖራል ብሎ ጋራንቲ የለም ያልተማረንም ሰው
ጥሩ ኑሮ አይኖር የሚባል ነገር ያልተማረ ስላችሁ 12 ያክፍል በ4 ፖይንት ብትጨርሱም ወድቃችሁ እንትን ብትሉም ከ10 ዓመት በኋላ ስታዩ ማትሪክ የወደቀው ሰው የተሻለ ኑሮ ሊኖረው ይችላል ማትሪክ ከሰቀለ። ይሄን እንግዲህ አጠቃላይ ነገሩን ስንመለከት ነው። በአጠቃላይ ግን ፈተና እድል ነው። አንድን እድል ማጣት የመጨረሻ እድል አያደርገው፣ አንድን እድል ደግሞ ማግኘት የመጨረሻ እድል አያደርገው። 4 ነጥብ የሚይዘው ዩኒቨርሲቲ ገብተው ሳይሳካላቸው የሚወጡ ልጆች አሉ። ደግሞ ዩኒቨርሲቲ ማስገባ ውጤትም ደግሞ ሳይዙ ወደ ተለያዩ የህይወት አቅጣጫዎች፣ ወደ ቢዝነስ፣ ወደ መሳሰሉት ነገሮች ሄደው ሌላ ሀገር ሄደው ተምረው በጣም ከፍተኛ ደረጃ ላይ የደረሱ ልጆች አሉ። ዩኒቨርሲቲ ገብተውም ከተባረሩ በኋላ ሌላ ሀገር ሄደው ዩኒቨርሲቲ ተምረው ፕሮፌሰር ሆነው የመጡ ሰዎች ብዙ አሉ። ስለዚህ አንዱ ነገር ምንድን ነው፣ ይሄ በጣም ሚስ ማድረግ የሌለብኝ እድል ነው ብዬ አስብ ነበር። አዚፍ ሌላ እድል እንደሌለኝ አድርጌ አጠናሁ፣ ተፈተንኩ። ከጨረስኩ በኋላ ፈተናውን ግን ሌላ እድል ብዙ እንዳለ ነው ማስብ የነበረው። በእርግጥ እኔ በጊዜው እንግዲህ ከትምህርት ቤትም ከክላስም ጥሩ ውጤት ነበረኝ። ማትሪክንም በመጀመሪያ 3.8 አምጥቼ ስለነበረ የምፈልገውን ትምህርት ወደ ሕክምና ለመሄድ ችዬ ነበር። ይሄ እንግዲህ በእኛም ጊዜ በጣም ጠባብ ነበረ እድሉ፣ ከ3-5% ነበረ የሚያልፈው። ከዛ በኋላ ነው እንግዲህ ብዙ ተማሪ ማለፍ የጀመረው። እንደገና አሁን ደግሞ ወደዛ ተመልሷል። ግን እኔ አሁን አንዱ በጣም የሚገርመኝ ነገር በእኛ ጊዜ ከትምህርት ቤታችን ማትሪክ ያላለፉ ልጆች ነበሩ። ከብዙ ዓመት በኋላ እኔም ውጭ ሄጄ ሌላ ነገር ተምሬ ብዙ ነገር ስንመጣ አንዳንዶቹ ልጆች በጣም ከኛ ወይ ቀድመው በብዙ ትልልቅ ቢዝነስ ከፍተው ኦውነር ሆነው ምናልባት የፈለገ ብንማር ማንደርስበት ቦታ የደረሱ ልጆች ነበሩ። ስለዚህ ይሄንን እድል አንዴ እንደሚመጣና ሚስ ማድረግ እንደሌለባችሁ አይታችሁ መሄድ፣ ከዛ በኋላ ግን በጣም ብዙ እድል እንዳለው ሰው እዛ ላይ ራስን ሙጭጫ ለማድረግ በጣም ጠቃሚ ነገር ነው ብዬ ነው የማስበው። ስለዚህ ትምህርት እድል ነው ብላችሁ ብቻ ማስብ፣ ትምህርት የህይወት ወሳኝ ህይወት ነው ብላችሁ አታስቡ። ትምህርት እድል ነው፣ በቃ እንደ ማንኛውም እድል በር ነው፣ ወዲያው ነው ቦታ ያስገባችኋል። ለምሳሌ ቢሮ በር አለው። በሩ ባይኖር ወይም በሩ ቁልፍ ቢሆን መግባት አልችል እችላለሁ። በር ባይኖረው ደግሞ የፈለገ ሰው ሊገባበት፣ ስለዚህ በሩ ከልካይና ፈቃጅ ነው። ግን በሩ ላይ አይደለም የሚኖረው። አሁን የምሰራው ስራ ወንበር፣ ጠረጴዛ ክፍል ውስጥ ነው። ስለዚህ ትምህርት እድል ይከፍታል። ግን የትምህርት በር ያልተከፈተለት ሌላ በር የለም፣ ሺህ በር ነው ያለው። አንዱ በር ትምህርት ነው። ምናልባት ጥሩ ከሚባሉ በሮች ውስጥ አንዱ ትምህርት ነው። ስለዚህ እንደዛ ማሰብ ጥሩ ነው ብዬ አስባለሁ። ፈተና ላይ የሚመጣን ፍርሃትና ድንጋጤ እንዴት መቆጣጠር ይቻላል የሚለው እንግዲህ ሁለት አይነት ነገር ነው። አንደኛው አጠቃላይ ፍርሃት አለ። ፈተናን በተመለከተ የሚፈጠርብን ሽብር ወይም አንግዛይቲ አለ፣ ፍርሃት አለ፣ ፊር አለ። እንግዲህ ፊር ማለት ፈተና ስለሚያስፈራ እንፈራለን፣ ሪል የሆነ ተገቢ ፍርሃት ነው። ሽብር የሚለው ግን አንግዛይቲ ማለት ነው፣ ጭንቀት ማለት ነው። ከሚገባው በላይና ከሚገባው የረዘመ ጊዜ መጨነቅ ወይም ደግሞ በማይሆን ሰዓት በጭንቀት ኦቨርዌልምድ መሆን እና ተከቦ መዋጥ ማለት ነው። ስለዚህ ይሄ እንዳይሆን የመጀመሪያው ነገር ያው ጸሎት ጥሩ ነው። በቃ ሁሉን ነገር ለፈጣሪ ማስረከብ፣ ከሰዎች ምክር ማግኘት ጥሩ ነው። ስንገባ ጠዋት ላይ ተረጋግተን አስበን በቃ ይህን ፈተና የምችለውን ያልሰራለው ውጤቱ ግን በእኔ እጅ አይደለም ብሎ ማሰብ ጥሩ ነው። ከገባም በኋላ ግን ፍርሃት ከተፈጠረብን አተነፋፈሳችንን መቆጣጠር፣ ሰውነታችንን ሪላክስ ማድረግ፣ አንገታችን ውጥረት እንዳይኖረው ትንሽ ዞር ዞር ማድረግ፣ አይናችን በጣም እንደዚህ ቴንስ ስንሆን አይምሯችን ማሰብ አይችልም። ስለዚህ በተወሰነ መጠን ሪላክስ ማድረግ፣ ከዛ ደግሞ በቃ ይሄ ኤክሰርሳይዝ ነው። በህይወታችን ልናልፈው ብንችል ብንወድቅ ግን የመጨረሻ ያልሆነ ብናልፍም ደግሞ ሁሉ ነገር የመሳካቱ ጋራንቲ ያልሆነ ነገር ነው። ፈተናውን ከሆነው በላይ አለማየት እና ሰዎች ስለሚሉት ስለሚያስቡት ነገር አለመጨነቅ እና የሚፈጠሩ ዙሪያችን ያሉ ነገሮችን ትተን ፎከሳችን ጥያቄዎቹ ላይ ግን ጥያቄዎቹም ላይ ሲባል ምን ማለት ነው? ሁሉም ሳብጀክት ላይ በአንድ የማተኮር አያስፈልግም። 100 ጥያቄ ካለ 100ም ላይ ሳይሆን በቃ በአንድ ጊዜ አንድ ጥያቄ ላይ ብቻ ፎከስ፣ እቺ ብቻ ነች ፈተና ብሎ እያሰቡ እሷን ሲጨርሱ ወደሚቀጥለው መሄድ። ይሄ በጣም ይረዳል ብዬ አስባለሁ ለመቆጣጠር ድንጋጤ። ሌላ ደግሞ ከፈራንና ከደነገጥን ለተወሰነ ለአንድ ደቂቃም ለሁለት ደቂቃም አይናችንን ከድነን ጸሎት ማድረስ ሊሆን ይችላል፣ ሪላክስ ማድረግ፣ መልካም የሆኑ ነገሮችን ማሰብ፣ ይሄ ነገር የመጨረሻ አለመሆኑን ማሰብ፣ ለራስ መንገር እንዳልኩት ቅድም ከእግር ጣት እስከ ራስ ድረስ ራስን ሪላክስ ማድረግ በጣም ጠቃሚ ነው ብዬ አስባለሁ። አሁን ፈተና እየደረሰ ስለሆነ ሳይጨናነቁ በተረጋጋ መንፈስና ስነልቦና እንዴት መዘጋጀት ይቻላል? እኔ አሁን የምመክረው ምንድን ነው፣ እሱ በጣም ደካማ የሆናችሁበት ሳብጀክት ላይ አታተኩሩ።
በጣም የተሻለ ውጤት ልታመጡ የምችሉ ሳብጀክት ላይ እሱም ላይ ደግሞ ሄቪ የሆነ ጥናት ምንም አይጠቅምም። አሁን አሁን ምንድነው እሱ መወያየት ዋና ዋና ነጥብን ከጓደኞቻችሁ ጋር ብዙ ጥያቄዎች መስራት፣ ከዛ ውጪ ራሳችሁን ሪላክስ ማድረግ። ዋናው ነገር ምንድነው አንጎላችን አይምሯችን የሚያውቀውን ነገር ማውጣት እንዲችል ራስን ፖዚሽን ማድረግ ነው እንጂ አዲስ እውቀት የሚቀበልበትም ጊዜ አይደለም አይምሯችን። ስለዚህ ይሄን ነገር ማየት ነው። ፈተና ከመጀመሪያ በፊት ሊደረጉ የሚገባቸው ነገሮች እንግዲህ ብጾማችሁን አትግቡ፣ በጣም ደግሞ ከሚገባ በላይ ጠግባችሁ አትግቡ። ቅመምና ይሄ ሆድ ሊረብሽ የሚችሉ ምግቦችን አትብሉ። ማታ ላይ በደንብ ተኙ፣ በጊዜ ተኙ። ሪላክስ ማድረግ ጥሩ ነው። በቂ ውሃ ፈሳሽ ጠጥቶ መግባት ጥሩ ነው። ከዛ ውጭ ዙሪያ ላይ ያለ ኩረጃ የመሳሰሉ ውጥረቶች፣ ጭንቀቶች ላይ ራሳችሁን እንጌጅ አታደርጉ። ሌሎች ሰዎች እንዴት እንደሚፈተኑ እንዴት እንደሚያልፉ አትጨናነቁ። የራስ ፈተና ላይ ፎከስ ማድረግ ጥሩ ነው። ስለዚህ አንዴ ከገባችሁ በኋላ በስማች ስፖስብል የሚሰጡትን ህጎች ማዳመጥ እና ማክበር፣ ፈተናው ላይ ያሉትን ትዕዛዞች ሳይቸኩሉ በደንብ አንብቦ መሄድ፣ አለመጣደፍ፣ የማናቃቸውና የከበዱን ነገሮች ካሉ የመጀመሪያ ሚስ የሚመስለንን መልስ መልሶ መሄድ፣ ግን ጥያቄው ላይ ምልክት አትዝለሉ። ጥያቄ መልሳችሁ ከዛ በኋላ ግን ጥያቄው ላይ ምልክት ማድረግ፣ አንድ ከጨረሳችሁ በኋላ ምልክት ያደረጋችሁባቸውን እንደገና ማየት፣ በቃ አለቀ። ብዙ ሰው ዘሎ ይሄድና ሰዓት ያልቅበታል እንትን ይል። ስለዚህ ቻንስ ሉዝ ማድረግ ነው። ብዙ ጊዜ የሚባለው መጀመሪያ ያልነው መልስ ትክክል ነው ነው የሚባለው። ስለዚህ ስትመለሱ እርግጠኛ ካልሆናችሁ የመጀመሪያው መልስ እንዳሉ መተው ጥሩ ነው የሚል እይታ አለ። ይህ እንግዲህ በፈተና ወቅት ማድረግ ነው። ለመኮራረጅ አለመሞከር ጥሩ ነው። የኛ ያልሆነ ውጤት መቼውንም የኛ ሊሆን አይችልም። የምትችሉትን አድርጉና ከዛ በኋላ ከዚህ ፈተናና ከ12ኛ ክፍል ነፃ የምትሆኑበት ጊዜ ነው የሚሆነው። ከዛ በኋላ ህይወታችሁን በሌላ መንገድ ማሰብ፣ ውጤት ከመጣ ዩኒቨርሲቲ መግባት መንገዱ ጥሩ ነው፣ ግን ከዩኒቨርሲቲ ውጭ ብዙ መንገዶች ስላሉ አለመጨናነቅ መልካም ነው። እንግዲህ በአጠቃላይ በአሁኑ ጊዜ ትምህርት አይጠቅምም የሚል እይታ አለ ብዙ ሰዎች ይላሉ። አንተስ ምን ትላለህ የሚል ጥያቄ ነው የቀረበው። እንግዲህ በፈተና ሰሞን እንደዚህ አይነት አስተሳሰብ ጥሩ አይደለም። በአጠቃላይ ትምህርት ይጠቅማል፣ ግን በአጠቃላይ አሁን ትምህርት ቤቶች የተዋቀሩበት ትምህርት የሚሰጥበት መንገድ ለ21ኛው ክፍለ ዘመን የሚመጥንና አስፈላጊና ጠቃሚ ነው ወይ የሚለው አከራካሪ ነው። ይህ እንግዲህ በዓለም በአጠቃላይ ከፍተኛ የሆነ ሙግት አለ። ትምህርት ቤት በዚህ መንገድ መሰጠት አለበት፣ ዩኒቨርሲቲ፣ ሃይ ስኩል የሚል አለ። አንዳንድ ወላጆች ልጆቻቸውን ቤት ያስተምራሉ፣ በተለያየ ካሪኩለም ውስጥ ያሳልፋሉ፣ ከኮሌጅ ኤጁኬሽን ውጭ ሌሎች ነገሮችን ያስባሉ። በጊዜ ልጆቻቸው ገንዘብን እንዲረዱ፣ ዓለምን እንዲረዱ፣ ሰውን እንዲረዱ፣ ቢዝነስን እንዲረዱ ያደርጋሉ። በጣም ጠቃሚ ነው ብዬ አስባለሁ። በእኛ ሀገር ግን ትምህርት ለሚቀጥሉት 20 ዓመታት በጣም ጠቃሚ ሆኖ ይቀጥላል። ይሄን መርሳት የለብንም። ይሄ መንገድ በቀላሉ ጥለ ነው የምንወጣ አይደለም። በጣም የተወሰኑ ሰዎች ከትምህርት ውጭ በሆነው መንገድ ከመጀመሪያ ሆኖ አፈንግጠው ወጥተው ስኬት ሊኖራቸው ይችላል። ግን ለማጆሪቲው ትልቅ እድል የሚሰጠው ትምህርት ነው። ከትምህርት ውጭ እድል አለ፣ በጣም ብዙ አለ፣ ግን የትምህርትን ያክል አይሆን። በአጠቃላይ የመጀመሪያ ዲግሪን ወይንም ደግሞ የተወሰነ የኮሌጅ ኤጁኬሽንን መማር የሰው ልጅ ሞር ሰፊ አስተሳሰብ፣ ክሪቲካል ማይንድ፣ ክሪኤቲቪቲን የመሳሰሉ ነገሮችን እና በአጠቃላይ ይሄ ጎደለብኝ የሚለውን የበታችነት ስሜት ለማስወገድ ይረዳል። በአጠቃላይ ግን አሁንም ቢሆን ብዙ ዩኒቨርሲቲ ተማሪዎች ተቀጥረው እኛም ሀገር የሚሰሩት ዩኒቨርሲቲ ላልተማሩ ሰዎች ነው ያለ የህይወት እውነታ ነው። ለምን ዩኒቨርሲቲ ያልገቡ ሰዎች ለስ ስማርት ናቸው ማለት አይደለም። አንዳንድ ጊዜ አክቹዋሊ ሞር ስማርት ስለሆኑ ነው ከትምህርቱ ጋር የማይጣጣሙት። ግን እንደ ምዕራባውያን እንኳን አሁን ብዙ በቴክኖሎጂም በተለያዩ አሁን አዳዲስ በሆኑ ነገሮችም እንኳን ስማርት ሆነው በሚገርም ሁኔታ ስኪል ከትምህርት ነፃ መሆን አልቻሉም። ስለዚህ ትምህርት እንደምናውቀው ቀጣይ ነገር ነው። ትምህርትን አሁን አይጠቅምም ብሎ መውጣት ከዛ የሚጠቅመው ምንድን ነው የሚለውን መመለስ መቻል አለብን። ትምህርት አይጠቅምም የሚል ሰው ከትምህርት የተሻለ የሚጠቅም ነገር አሳማኝ በሆነ መንገድ ለራሱና ለሰዎች ማቅረብ አለበት። በተለይ ቤተሰቦቻችን ጋራ እንደዚህ አይነት ሙግት ውስጥ ከመግባት ትምህርትን እየተማርን ትምህርት ያልሆነውን ነገር ማድረግ አንችልም ወይ ሲባል እንችላለን። ለምሳሌ ዩኒቨርሲቲ ገብተን አሁን ስቲቭ ጆብስ፣ የፌስቡክ ማርክ ዙከርበርግ እነዚህ የመሳሰሉት ሰዎች ዩኒቨርሲቲ ውስጥ ገብተው ነው አልጨረሱትም እንጂ ዩኒቨርሲቲ ውስጥ ነው ብዙውን ነገር ያወቁት፣ ብዙ ሰው የተዋወቁ። ስለዚህ ዩኒቨርሲቲ መግባትን እንደ ቀላል ነገር አትዩት። በተለየ መንገድም የማታም ይሁን በተለያየ ፕራይቬት ኮሌጅም ቢሆን ዩኒቨርሲቲ ኮሌጅ መግባት በጣም ጠቃሚ ነው። የሰው ልጅ በሆነ መንገድ የህይወቱን አቅጣጫ ይቀርጻል። ግን ደግሞ ዩኒቨርሲቲ አለመግባት ደግሞ ህይወት የራሷ ዩኒቨርሲቲ ስለሆነች ደግሞ በዛኛው ዩኒቨርሲቲ ደግሞ ተምሮ መመረቅ ደግሞ ከዛኛው ዩኒቨርሲቲም ሊበልጥ ይችላል።
ስለዚህ በአጠቃላይ እንግዲህ በዚህ አመት የማትሪክ ፈተና ላይ የሚፈተኑ ተማሪዎችን ከአስር ዓመት በኋላ ብናገኛቸው በወደቁትና ባለፉት መካከል የማትሪክ ውጤታቸው ሳይሆን የህይወት ውጤታቸው ነው መጨረሻ ላይ የህይወት ደረጃቸውን የሚወስነው እና ማለፍም ጋራንቲ አይደለም፣ መውደቅም ደግሞ የመጨረሻ ውድቀት አይደለም። ስለዚህ ይህንን በማሰብ ተረጋግታችሁ የምትችሉትን ስጡት። የእናንተ እድልና በር በዛ በኩል ከሆነ በዛ በኩል አልፋችሁ ወደ ስኬት ጎዳና ትገባላችሁ። ግን የእናንተ ደግሞ እሱ ካልሆነ ሌሎች ብዙ በሮች ስላሉ ሌሎቹን ማንኳኳት መቀጠል ነው። እናንተ ከሁሉ በላይ ትልቁ ሀብታችሁ ወጣት መሆናችሁ ነው። ወጣት ማለት ለሌላው ሰው የከበደውን እናንተ በቀላሉ ወጣ ማለት ነው። ዳገቱንም እድሉንም ችግሩንም ተጣጥፎ ማለፍ ትችላላችሁ። ከፊታችሁ በጣም ትልቅ እድል አለ። ኤክሳይቲንግ ዘመን ነው። ብዙ ቴክኖሎጂ አለ። ከዩኒቨርሲቲ የሚበልጡ በሚዲያ ላይ በተለይ በኢንተርኔት ላይ ብዙ የትምህርት ፕላትፎርሞች አሉ። ይሄ ሁሉ እድል ስላለ give it your best if it's good እና ውጤቱ ጥሩ ከሆነ እሰየው ነው። ደግሞ የሚቀጥለውን በር ከፍቶ ማለፍ ነው። ካልሆነ ግን ሌሎቹን በሮች ደግሞ ተጠቅሞ ማለፍ ይሻላል። ያለው እንግዲህ በተቅላላው ለሁላችሁም መልካም እድልን እመኝላችኋለሁ። ፈጣሪ ከእናንተ ጋር ይሁን በነገሮች ሁሉ። እንግዲህ ይህ የፈተና ሲዝን አልፎ ደግሞ የሚቀጥለው የህይወት ክፍላችሁ which is ወጣትነት በጣም ኤክሳይቲንግ የሆነ ህይወታችሁ ክፍል ነው። የሚቀጥለውን አስር ዓመት የሚመስል እድሜ አይኖራችሁም። እሱን በሀዘንና በጉስቁልና ሳይሆን የፋይት እያደረጋችሁ እያሸነፋችሁ ወደፊትና ወደ ላይ እንድትሄዱ እመኝላችኋለሁ። መልካም ፈተና።